ለመላው ኢትዮጵያውያን በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለን ኢትዮጵያን ኢንሳይደር ዛሬም ለእናንተ ይበጃሉ ያላቸውን ሀገራዊ መረጃዎችን ከስፍራው በሚገኙ ታማኝ ምንጮቻችን አጠናክረን ወደ እናንተ ለማድረስ መጠናል። እንደተለመደው ላይክና ሼር በማድረግ ቤተሰብነቱን እንዲያጠናክሩና የትም ያልተሰሙ ትኩስ ሀገረኛ መረጃዎችን ለማግኘት ቻናሉን ሰብስክራይብ በማድረግ ወዳጅ እንዲሆኑ በአክብሮት እየጋበዝን ወደ ዕለቱ መረጃዎች እናልፋለን። በቅድሚያ ዋና ዋናዎቹን፣ ህወሓት የተሰጠውን የሰላም የጊዜ ገደብ ባለመጠቀሙ ጽምር ጦሩ በአዲግራት፣ ውቅሮና መቀሌ ማጥቃት መጀመሩ ተሰምቷል። በሐራ መስመር ጽምር ጦር ወደፊት እየገሰገሰ መሆኑም ታውቋል። ጎብዬ ላይ ከጳጉሜ 2 ጀምሮ የህወሓት ታጣቂዎች ሰባራ ወንበር ሳይቀር እየጫኑ መሆኑ ተሰማ። በተጨማሪም አዲግራት ከተማ አቅራቢያ ወደ ዛላምበሳ መውጫ ላይ ከዛሬ ጠዋት ጀምሮ ከተሞቹን ነፃ ለማውጣት ከፍተኛ ውጊያ እየተካሄደ መሆኑ ተሰማ። አየር ወለድና ሪፐብሊካን ጋርዶች መቀሌ አካባቢ ተሰብስበው በነበሩ የአሸባሪው ህወሓት ከፍተኛ የጦር አመራሮች ላይ አስደናቂ እርምጃና የተጠና ተልዕኮ በድል መፈጸማቸው ታውቋል። በትግራይ ክልል በተለያዩ ተራሮች በመሸጉ የአሸባሪ ቡድን ምሽጎች ላይ ከዛሬ ጠዋት ጀምሮ በድሮንና በሶስት ጀቶች እርምጃዎች እየተወሰደ እንደሚገኝ መከላከያ አካባቢ ያሉ ምንጮች ባደረሱን መረጃ ለማወቅ ችለናል። አሁን በዝርዝር ወደ ምንመለከታቸው መረጃዎች እናመራለን። በመጀመሪያም በስልክ ከራያ ግንባር ያገኘነውን ሰበር መረጃ እናስቀድም። ከራያ ግንባር በስልክ የጽምር ጦር ወደፊት እየገሰገሰ መሆኑንና ከአንድ ቀን በፊት ጎብዬና ሮቢትን በአስደናቂ ብቃት የተቆጣጠረው ጽምር ጦር መካከል የጦሩን እንቅስቃሴ አሳልፎ የሸጡ የውስጥ ባንዳዎች መኖራቸውንና ህወሓት ሙሉ አካባቢውን በፈንጅ ማጠሩን ቀድሞ ስለተደረሰበት ጽምር ጦሩ በሮቢት የሚገኘውን የሽብር ቡድን ታጣቂዎች ሙሉ በሙሉ ከደመሰሰ በኋላ ወደ ኋላ ለመመለስ መገደዱን ለማወቅ ችለናል። በዚህ ጉዳይ ላይ በርከት ያሉ መረጃዎች ቢኖሩም ለጊዜው የሀገራዊ ወታደራዊ ምስጢር በመሆኑ በይደር ይፋ የምናደርግ ይሆናል። በሌላ መረጃ ደግሞ የፌዴራል መንግስት ለአሸባሪ ቡድን ለመጨረሻ ጊዜ አሸባሪዎችን አሳልፎ እንዲሰጥ የሰጠው የጊዜ ገደብ ትላንት ጳጉሜ 5 2014 ዓ.ም መጠናቀቁን ተከትሎ መንግስት ከመከላከል ወደ ማጥቃት መሸጋገሩ ታወቀ። ህወሓት መኖር የሚችለው የትግራይ ህዝብ ሲሞትና መከራ ሲያይ ብቻ ሲሆን የራሳቸውን ልጆች በአውሮፓ እንደላቀው እያሳደጉ የምስኪኑን ህዝብ ልጆች ወደ ጦርነት የሚማግዱት የትግራይ ወጣት ህይወት የማያሳስባቸው መንግስትና የእርዳታ ድርጅቶች እርዳታ እንዳያደርሱ በማድረግ ለገበሬውና ለተፈናቃዮች የሚሰጠውን ድጋፍ ከጉሮሮ ላይ በመንጠቅ ለታጣቂዎች በመመገብ ህዝቡን መሸሸጊያና የጦር ጋሻ በማድረግና በሀገርና በህዝብ ላይ ለሰሚ የሚዘገንን ግፍና መከራ በመፈጸም ላይ የሚገኘው አሸባሪ ወያኔ የኢትዮጵያ መንግስት ጦርነት አቁሞና የጊዜ ገደብ ሰጥቶም እንኳን ካለፈው መማርን ያልፈጠረበት አሸባሪው ህወሓትና መሪዎቹ ከሰኔ ጀምሮ ዳግም ጦርነት በመቀስቀስ ከትግራይ አልፎ በአማራና በአፋር ክልል የተለያዩ አካባቢዎች በተደጋጋሚ በሚሰነዝሯቸው ጥቃቶች ሳቢያ የበርካታ ሰዎች ህይወት የጠፋና የቆሰለ ሲሆን ቤትና ንብረት የወደመም ሲሆን በአሸባሪው ጎተራ እየተበረበረ እህል በመዝረፍ ያልቻለውን ደግሞ እያቃጠለ እንደ ሀገር መንግስት ለሶስት ጊዜ ያክል የተጠና የተኩስ አቁም ጊዜ ገደብ ቢሰጠውም ይህንን እንደ ፍርሃት ያየው የደደቢቱ ጸረ ህዝብና ጸረ ሀገር ወያኔ የአፋርና አማራ ክልሎችን በመውረርና ብዙ ሰላማዊ ዜጎችን በመግደል ሀብት ንብረታቸውን በመመዝበር የእምነት ተቋማትን ጭምር በማፈራረስ ቡድኑ ለሰላም ምንም ፍላጎት አለማሳየቱን ተከትሎ የመከላከያ ሰራዊት ከዛሬ መስከረም 1 2015 ዓ.ም ጀምሮ ከመከላከል ወደ ማጥቃት በመሸጋገር በአጭር ቀናት ሙሉ ለሙሉ በመደምሰስ ትግራይን ነፃ እያወጣ እንደሚገኝና
ይህንንም ተከትሎ ከጠዋቱ 12 ሰዓት ጀምሮ በድሮንና በሄሊኮፕተር በመታገዝ መቀሌ፣ ቆላ፣ ተንቤን፣ አዲግራት፣ አላማጣና ሌሎች ስፍራዎች ላይ በጉሬ የመሸጉ የሽብር ቡድኑ መሪዎችን እየደመሰሰ እንደሚገኝ ከመከላከያ አካባቢ ያሉ ምንጮቻችን ሹክ ብለውናል። ከዚሁ ጋር በተያያዘ ሌላ መረጃ ደግሞ በዝቋላ ግንባር ቅዳሚትን ጥምር ጦሩ ተቆጣጠረ። በዚህ ግንባር አሸባሪውና ከሃዲው የህወሓት ቡድን በዓለም አቀፍ የጦርነት ሕግ የተከለከለውን ተፈነጣጣሪና ባለመርዝ ሚስማር እየተኮሰ እንደነበረ ለማወቅ ተችሏል። ይህ ሻርፕነር የተባለ መሳሪያ በዓለም አቀፍ ሕግ የተከለከለ በአንድ ጊዜ 500 ተፈነጣጣሪ መርዛማ ሚስማር አይነት ሽቦ የሚተፋ ሲሆን ጥምር ጦሩ በወሰደው ጠንካራ እርምጃ መሳሪያውን ሲተኩሱ የነበሩ ታጣቂዎችና ከባድ መሳሪያው ተመቶ በስፍራው መገኘቱን ለማወቅ ችለናል። በሌላ መረጃ ጥምር ጦሩ በዛሬው ዕለት በአዲግራት፣ ውቅሮና መቀሌ ማጥቃት ጀመረ። የኢትዮጵያ መንግስት በትግራይ ሰንሰለታማ ተራሮች መሽጎ የሚገኘውን የሽብር ቡድን ትጥቅ እንዲፈታና በሰላም እጁን እንዲሰጥ እስከ ጳጉሜ 5 ድረስ የጊዜ ገደብ ቢሰጥም ህወሓት ይህንን እድል አሻፈረኝ ብሎ በተለያዩ ግንባሮች ውጊያውን አጠናክሮ መቀጠሉን ተከትሎ በዛሬው ዕለት መከላከያ ሰራዊቱ ከመከላከል ወደ ማጥቃት በመሸጋገር ከመቀሌ በሰሜን በኩልና ከሰናፌ በደቡብ በኩል በምትገኘው አዲግራትና በምስራቃዊ ዞንና በጋንታ አፍሹም ወረዳዎች በተራሮች በመሸጉ የአሸባሪው የህወሓት ቡድን ምሽጎች ላይ በድሮንና በሚግ የታገዘ ከፍተኛ የማጥቃት ተግባር እየፈጸመ ይገኛል። አዲግራት ከመቀሌ 110 ኪሎ ሜትር ርቀት አካባቢ የምትገኝ ሲሆን ዛላምበሳ፣ ውቅሮ፣ አዲግራት፣ ህዳጋ ሐሙስ እና ሽሬ ተራሮች ላይ የመሸገው አሸባሪው ቡድን ላይም ተመሳሳይ የአየር እርምጃ እየወሰደ መሆኑን አረጋግጠናል። ምናልባትም ከዛሬ ጀምሮ የወገን ጦር የጀመረውን የማጥቃትና የሀገር ሉዓላዊነት የማስከበር ተግባር በመቀጠል በተለያዩ የህወሓት ቁልፍ ስፍራዎችን ነፃ እንደሚያወጣ ይጠበቃል። በተመሳሳይ ዜና ጎብዬ ላይ ከጳጉሜ 2 ጀምሮ የህወሓት ታጣቂዎች ሰባራ ወንበር ሳይቀር እየጫኑ መሆኑን መረጃ ደርሶናል። ከህፃን ልጅ ካልሲ እስከ ሽማግሌ ካፖርት፣ ከፍየል ልጅ ጨቅላ እስከ በሬና ግመል፣ ከጭልፋ እስከ ብረት ድስትና በርሜል እየጫኑ በጎብዬ በኩል ያለውን የተበላሸ መንገድ በመጠገን የሰውና የትጥቅ ኃይል ወደ ቦታው በመመደብ እያንቀሳቀሱ መሆኑንና በአሁኑ ሰዓት አሸባሪው የህወሓት ቡድን ጎብዬ፣ ዱር ለበስ፣ ሌማ ሶሎሳ፣ በለጎ፣ ጤፍዋ፣ አስሜላ፣ ደብረ ሰላም የሚባሉ አካባቢዎችን ሙሉ ለሙሉ ለቆ ወደ ኋላ ማፈግፈጉን ለማወቅ ችለናል። ከውጭ ወዳገኘነው መረጃ ተሻገርኩ። የዩክሬን ፈጣን የመልሶ ማጥቃት መሳካቱን ተከትሎ የሩሲያ ኃይሎች ቁልፍ ከሆኑ የሀገሪቱ ምስራቃዊ ክፍሎች ለቀው ወጥተዋል ተባለ። የዩክሬን ባለስልጣናት እንዳሉት ቅዳሜ ዕለት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት መካከል የሆነችውን ኩፓንያንስክ ተቆጣጥረዋል። የሩሲያ መከላከያ ሚኒስትር በበኩሉ ወታደሮቹ እንደገና ለመሰባሰብ በአቅራቢያው አዚዮቭ አፈግፍገዋል ብለዋል። ሚኒስትሩ አክሎም በዶኔትስክ ግንባር ላይ ያለውን ጥረትን ለማጠናከር ከሶስተኛ ቁልፍ ከተማ ባላክሊያሊ ወታደሮች ለቀው መውጣታቸውን አረጋግጠዋል። የዩክሬን የጦር ግስጋሴ ሩሲያ በሚያዝያ ወር በኪየቭ ዙሪያ ካሉ አካባቢዎች ከወጣች በኋላ የተገኘ በጣም ጠቃሚ ስኬት ይሆናል። ፕሬዚዳንት ቮልዲሚር ዘለንስኪ ቅዳሜ ዕለት የምሽት መግለጫቸው ዩክሬን በዚህ ወር መጀመሪያ ላይ አዲስ የመልሶ ማጥቃት ከጀመረች በኋላ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ ወጣለች ብለዋል። እንደ መግለጫው ከሆነ ከዚህ ውስጥ ግማሽ የሚሆነው ባለፉት 48 ሰዓታት ውስጥ እንደገና መያዙን የሚጠቁም ነው። ምክንያቱም ዘለንስኪ ከዚህ በሁለት እጥፍ የሚሆን ቦታ መያዙን የጠቆሙት ሐሙስ አመሻሽ ነበር። የሞስኮ ዋና ወታደራዊ ማዕከል ስለነበረች ሩሲያ ከአዚዮቭ ለቃ መውጣቷ ትልቅ አንድምታ አለው። በሶስት ቀን ዘመቻ
የአዚዮም ባላክሊያ ወታደሮችን ወደ ዶኔትስክ ህዝባዊ ሪፐብሊክ ግዛት የማዛወርና የማደራጀት ስራ ተከናውኗል ሲል የሩሲያ መግለጫ ገልጿል። በሩሲያ ወታደሮች ላይ ጉዳት እንዳይደርስ ለመከላከል በጠላት ላይ ኃይለኛ የእሳት ሽንፈት ተፈጽሟልም ብሏል። ብዙም ሳይቆይ በሩሲያ የሚተዳደረው የካርኪቭ ክልል ዋና አስተዳዳሪ ህይወትን ለማዳን ሲባል ነዋሪዎች ወደ ሩሲያ ክልል እንዲያቀኑ ሀሳብ አቅርበዋል ሲል በሩሲያ መንግስት የሚተዳደረው ታስ የዜና ወኪል ዘግቧል። በሩሲያ ስር የሚገኘው የቤልጎርድ ክልል ገዥ ድንበሩን ለማቋረጥ ለሚሰለፉ ሰዎች ጊዜያዊ የምግብ አቅርቦት፣ ማሞቂያና የሕክምና እርዳታ እንደሚደረግም ተናግረዋል። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌቫ እንደተናገሩት አሁን የታዩት ውጤቶች የሩሲያን ጦር ማሸነፍ መቻላቸውንና በምዕራባውያን የጦር መሳሪያዎች ጦርነቱን በፍጥነት ማጠናቀቅ እንደሚቻል ተናግረዋል። ቀደም ሲል የዩናይትድ ኪንግደም የመከላከያ ባለስልጣን ዩክሬን 50 ኪሎ ሜትር ያህል ቀደም ሲል በሩሲያ ወደ ተያዘ ግዛት መግባቷን ተናግረዋል። የዩናይትድ ኪንግደም የመከላከያ ሚኒስትር የሩሲያ ወታደሮች ሳይገረሙ አልቀረም፣ የዩክሬን ኃይሎች ብዙ ከተሞችን ይዘዋል ወይንም ከበዋል ብሏል። ዩክሬን በዚህ ሳምንት መጀመሪያ ላይ የመልሶ ማጥቃት ዘመቻውን በምስራቅ የጀመረች ሲሆን ዓለም አቀፉ ትኩረት በደቡባዊ ኬርሰን ከተማ አቅራቢያ በሚጠበቀው ግስጋሴ ላይ ያተኮረ ነበረ። ተንታኞች እንደሚሉት ከሆነ ሩሲያ ከተማዋን ለመከላከል በጣም ልምድ ያካበቱ ወታደሮች ልካለች። ከምስራቅ በተጨማሪም ዩክሬን በደቡባዊ አቅጣጫ ድል እያስገኘች ነው ሲል አንድ ባለስልጣን ተናግሯል። እንግዲህ ውድ ቤተሰቦቻችን ለሰዓቱ ብታደምጧቸው ብለን ያዝንላችሁ መረጃዎች እስካሁኖቹ ነበሩ። በቀጣይ ከሌሎች መረጃዎች ጋር በድጋሚ የምንገናኝ ይሆናለኝ። ወዳችሁና ፈቅዳችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ስለሆናችሁ ከልብ እያመሰገንን መጪው አዲስ ዓመት የሰላም የጤና የፍቅርና የስኬት እንዲሁም የድል ዘመን እንዲሆንልን እንመኛለን። በአዲሱ በ2015 ዓመተ ምህረት ሀገራችን ኢትዮጵያ በአይበገሬ ጀግና ልጆቿ አንድነቷ፣ ነፃነቷ ተከብሮ ታፍራና ተከብራ እንደ መዥገር የተጣበቀባት ቡድን ከስሩ ተመንግሎ እጅ ለእጅ ትከሻ ለትከሻ የምንደጋገፍበት በጋራ መብላት ብቻ ሳይሆን የጋራ ጠላታችንን በጋራ ታግለን እስከ ወዲያኛው ከሀገራችን የምናጠፋበት የድል ዓመት እንዲሆን ምኞታችን ነው። መልካም በዓል።